የቃላቱ ውህደት ተጣምረው ሲሰሙ ልዩነት ሳይፈጥሩ ባንድ ላይ ሲስማሙ ጥልቅ ምስጢር አለው አብረው ሲሰደሩ ባንድ ላይ ሲጠሩ አድዋ ለኔ ማቅረቢያ ነው እንዳጉሊ መነጽር ፍቅርን የሚያሳየኝ ገርስሶ ይመጣል ይጥላቻን ድንበር ለኔ መስታወት ነው ማይበት ራሴ በእውነት የሚነግረኝ ልበ ጥፉነቴ ራስ ወዳዱኝ ሌላው ምግራቴ አድዋ ለኔ ታሪኬ ነው የጊዜ ሰንሰለት የሚያንሰላስል የዛሬን ከትላንት ያባቶቼን ጽናት እምነትና ምግባር ስንፍናዬን ወቅሶ ለልቤ የሚነግራት አድዋ ለኔ መምሬ ነው ፍቅርን አስተማሪ ውለታን ነጋሪ ጥላቻን ሰባሪ የወገንን ፍቅር ያንድነትን ምስጢር ገልጦ የሚያበስር አድዋ የቅድስት ኢትዮጵያን ልልናን ነጋሪ ለጥፋቷ አራጩን ቅስሙን ሰባሪ አድዋ በውስጤ ያኖረ የዘላለም ዕዳ ለኔ በሚል ስሜት ሌላን እንዳልጎዳ የወገንን ክብር በልቤ ያተመ ከልካይ ሳይኖርበት በሊናዬ ጓዳ ገብቶ የከተመ በነጻነት አገር እንደቆምኩ በክብር መማግ እንደቻልኩኝ የነጻነት አየር ምስጢሩን ከምንጩ አፍልቆ የሚያወጋኝ ለፍቅር ሟቾቹ ያባቶች እማኝ አድዋ ልዩነት አጥፍቶ ፍቅርን መስርቶ እብሪትን ያጠፋ የግኖችን ጥበብ ከልብ የከተበ የነጻነት ሻማን አብርተው ያሳዩ ከኔ በላይ ያለን ጥላት ያደበዩ የኢትዮጵያን ጀግኖች የገርል ከተባቸው ማረፊያ ያጽናቸው አድዋ ለኔ መቅጫዬ ነው የጸጸት አለንጋ በፍቃዴ ለህግ ባርነት ፍለጋ ለኔ ብቻ ለምል ለጠበበ ሐሳቤ መኖርን ለምሻ ከንቱነት ፈልጌ ቆሞ ሚታዘበኝ ከንቱ መፈለጌን ዋጋ ቢስም ለብቻ መሮጤ ታሪክ የሚያወራኝ የሚያነቃኝ ከቅዠት ካሰት እንድለይ የሚመክረኝ ከእውነት የሚመራኝ ከእውነት አድዋ በጎጣ ስሰክር ከንቱ ስደ ነበር የቋንቋ ጥቅሙ ሳይገባኝ ስዳክር ትላንትን ከስቶኝ ከብደቴ እንድመለስ መካሪ የሚሆነኝ መንፈሴ እንዲቀደስ አድዋ ከብደቴ የሚያነቃኝ ከራሴ እንድስማማ አድዋ ነው እርሱ የሰላም የፍቅር የአንድነት አርማ አድዋ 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 አባቴ ስለኔ ብሎ እንደተሰዋ እኔም ስለ ልጄ ብዬ እንድሰዋ ወኔን የሚያለብሰኝ እርሱ ነው አድዋ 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 አድዋ